በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ወለዳውያን በመንፈስ ቅዱስ መንፈሳዊን የተሰኘን የልዑል እግዚአብሔር ቤተሰቦች እንደምን አረፈዳችሁ? እንደምንስ እስከ ይሳ ደረሳችሁ? አሜን። የልዑል የሆነው ባህሪ ስሙ ከአጽናፍ ዓለም እስከ አጽናፍ የተመሰገነ የተከበረ ይሁን። ይህ የምታዩት ቦታ እንግዲህ በሊባኖስ ቤሩት በተራራማ ስፍራ ውስጥ የእንባ መሪና የአባ ጸሎት ያረገችበት ስፍራ ነው። ይህም ማሳያችሁ እንግዲህ በረከቱ ለሁላችን ይድረስ። مارينا أخذوها على إيطاليا جابوها بعد 800 سنة بعد كده؟ سنتين ثلاثة سنتين جابوها بيها مبزوط